ከዋሽንግተን ዲሲ ወጣ ብላ የምትገኘው አሌክሳንድሪያ ከተማ ጎብኚዎችንና ነዋሪዎችን በሚስቡ በርካታ ትላልቅ የገበያ ስፍራዎችና አነስተኛ መደብሮች ትታወቃለች። በዚያ ከሚገኙት አንዱ ሬድ ባርን መርካንታይል የሚባል የቤትና የስጦታ ቁሳቁስ መደብር ሲሆን የኮቪድ-19 ወረርሽኙን ጊዜ በመከራ እንዳለፈው ባለቤቲቱ ኤሚ ረትፈርድ ይናገራሉ። Dismal and we were worried that we weren't going to make it መጥፎ ጊዜ ነበር እንዲያውም አንዘልቅም ብለን ተጨንቀን ነበር ዘንድሮ ግን ገበያተኛው እየተመለሰ ነው ሆነም በአሁን ወቅት ባለው የዋጋ ግሽበት የተነሳ እንደ በፊቱ ሳይሆን በጥንቃቄ ነው የሚገበያዩት ለአመት በዓል ገበያ የወጡት ሌዝሊ ሃፍ መግራው ሲናገሩ እንዲህ ብለዋል I feel I'm looking more for a discount or something else that can sway እኔ በይበልጥ ቅናሽ ላይ ያለ ነገር የምፈልግ ይመስለኛል አለዚያ ደግሞ ያው ሻል የሚል ነገር ካለ አያለሁ ብሔራዊው የችርቻሮ ንግድ ድርጅቶች ፌዴሬሽን በዚህ በህዳርና በመጪው ተሐሳስ ወር ያመት ባለ ሽያጩ መጠን ባለፈው እንደ አውሮፓውያን አቆጣጠር 2021 ዓመተ ምህረት ከነበረው በ6 ወይም በ8 ከመቶ እንደሚጨምር ተንብየዋል የፌዴሬሽኑ ተጠሪ ካትሪን ኩለን ሲያስረዱ እንዲህ ብለዋል They are shopping at different brands than they would otherwise and they're also considering discount stores. በፊት ከሚገዙት አይነት ነገር የተለየ ይገዛሉ ወይም ደግሞ ወደ ቅናሽ መደብሮች ይሄዳሉ። ከዚያም ሌላ ደግሞ ብዙዎቹ ሸማቾች ለአመት በዓል የሚያስፈልጋቸውን ቀደም ብለው መገዛዛት ይጀምራሉ ምክንያቱም በአንድ ጊዜ ወጪ እንዳይበዛባቸው በማሰብ ነው። ታልቆቹ የሀገሪቱ መደብሮች ታዲያ ከሐምሌ እስከ መስከረም የነበራቸውን የሽያጭ መጠን ተመርኩዘው አሁንም የየበኩላቸውን መጪ የአመት በዓል ንግድ ውጤት ተንብየዋል። ዋልማርት ከተጠበቀው በላይ ገበያተኛ ይመጣልናል ብሎ ተስፋ ሲያደርግ ሜሲስ እና ሌሎች ትላልቅ መደብሮች ደግሞ ከአመት በዓል ገበያ ወቅት በፊት በነበሩት ሳምንታት ገበያተኛ ወጪውን ቆጠብ በማድረጉ የእቃ ዋጋ መቀነስ ይኖርብን ይሆናል ብለዋል። ይህ ለሸማቹ መልካም ዜና ነው። ማህባ አሽራፍ እንዲህ ብለዋል። ምናልባት በኮቪድ-19 ጊዜ ቤት ውስጥ ስለነበር የምንውለው ብዙም ገንዘብ ስላላወጣን ሊሆን ይችላል። አሁን ግን በቃ ለአመት በዓል ገበያ ብዙ ገንዘብ በማውጣት ላይ ነኝ። የሬድ ባርን መደብር ባለቤት ኤሚ ረትፈርድ ገበያተኛው ከሶስት ዓመታት በኋላ በአካል መጥቶ መገበያየቱ ተስፋ እንደሰጣቸው ነው የሚናገሩት። As a small business owner you have to be but I really am this year የሆነ ሆኖ ዘንድሮ ጥሩ እንደሚሆን ተስፋ አለኝ ደግሞ አነስተኛ ንግድ ድርጅት ስትሆን ይሆናል የሚል ተስፋ ሰንቆ መስራት ግዴታ ነው በአሁኑ ጊዜ የዋጋ ግሽበት አለ ብዙ ሰው እየተጎዳ ነው ያናውቃለሁ ግን ደግሞ ክሪስማስ አይሰረዝም ይመጣል እናከብራለን አይቀርም የዋጋ ግሽበቱ ያሳሰበ ያለበት ጊዜም ቢሆን ታዲያ ነጋዴው የአመት ባለ ስጦታ ገበያው ይደራል በሚል ተስፋ እየተጠባበቀ ነው።